ያዙ ያዙ እንደዛው እንደዛው እጃችሁን በሚያማችሁ ቦታ መንፈስ ቅዱስ እየተንቀሳቀሰ ነው አየር መንገድ ነበር ምሳራ ሰባብሬ ቤቷን ቁጭ አረኩኝ ሁሌ ጌታ ጌታ ትላለች የሚያማችሁ ቦታ ላይ እጃችሁ ነው እግሯን ሁሉ ሰባብሬ አድጋ ላይ ቁጭ አልኩኝ 23 ሊገላት ብዬ ጎረቤቷ ሁሉ ተባብሮ ምን 23 ግንቦት 23 አዎ ሊገላት ሁሌ አንተ ቻይና ታለች ትወዳለች አቤት ጥርሱ ሲያምር ጌታ አይኑን ክፉ አይነካት ላለች አንተን በጣም ነው የምትወድ ትንሿ ልጇ በጣም ነው የምትወድ ትልቃ ሞርተኛ ናት ይላሉ ሞርተኞች ሁሉ ይገላት ነበር ባላ ዛሬ ቁርሷን አባልቷት እንኳን ጠንቋይ ቤት ይሄዳል ሂጅ እግዚአብሔር ያግዝሻል አማኝ አይደለም ሁለቱ አባቴ ይኸው በጌታ በኢየሱስ ክርስቶስም እሳት በላይ ላይ ይንደድ አስሬ ባለፈው ጎረቤታ በቁመታና በስማስ ደግማ ለሊት በ23 ስትጮህ ወይኔ ወይኔ ተበላ ከዛ ለጎረቤታ ሁሉ ተናገረች ስትጮህ አዲስ ናት ምን ምንድን ነው የምታረገው ስራህን ተናገር አየር መንገድ ነው የምትሰራ በሰባት ግንቦት ሰባት ነይ ስራ ግቢ ተባለች አሳስሬ አስቀመጥኩኝ አልጋ ለሶስት ወር ግንቦት 23 ነው ልገላት የነበረው 23 ሊገላት ነበር እኔ ደግሞ ግንቦትን በልቼው አለው ቀድሜ ትሰማለች አንተን ቻይና ወይኔ አንተ ክፉ አንተ ክፉ አንተ ክፉ ሁለት ቦታ ነው አንዱ አገር ቤት ዘመዷ አንዱ ከመዜ ላይ ባለፈው መጥቶ ሳቆማታ አየር መንገድ ማካገባች ልጆቿን ታሳድጋለች ሁለት ሴት ልጆች አሏት ወይኔ ባላ ሲያምሩ ትላለች ቁማታ እሳት ይብላ ምንድነ ድግምት ነኝ ቀጣለቁ እዛ ከገባችማ ስማ እጇን እግሯን ጤናዋን እግሯ ሁሉ አሳሰርኳት አሁን ይኸውልህ ገና ሰራት አለው ጤንነት ላይ የተቀመጡ አጋንንቶች ይወጋ ልጆቿን ታሳድጋለች እሷ ድንገት ነው ወደ ውጭ የምትሄድ በጣም ጌታን ትወዳለች ተዋረድኩኝ እግሯን ሁሉ አሳባብሬ ሊቀመጥ ነበረ እሷ ሰርታት በላ እኔ ቁጭ ብዬ ላይ ግለጥ አይኖ ነው አይኖ ግለጥ ግለጥ አይኖ ነው ደሪ ና አልችልም በጣም ነው የምፈራ ና እጇን እግሯን አይምሯን ጤኗን ለቀ ሰማይ ሰማኝ አንተ አውሬ አንተ አውሬ የሰው በረከት ማትወድ ሰው ሲሳካለት ማትወድ ሶስቴ ጮህ ነውጣው ቀጥል አንድ ሁለት ሂድ በኢየሱስ ግባይ ተነሽ ቆይ ተነሽ ወይ አዳንከኛ ባይ ኢየሱስ ነው ያዳነሽ አትድንም ያለ ሁሉ ሞት የፈረደ ጎረቤቴ ሁሉ ተሰብስበው አኔ አልሞትም አለልኝ ኢየሱስ ስሚኝ ያልኩኝ ነው አባት እሱ ባለ በጌታ አይደለም ሁለት ልጅ አንድ ልጅ አለች ባለ አንተ ነው ሁሉ ጊዜ ከፍቶ የሚያዩ ጌታ መስከረን ከፍቶ ሌላ ቦታ አይ በእውነት ክፈቻል 15 ቀን በድርቆሽ ውስጥ የሄርሞት የተለብጅ ተደበቀብኝ አንተ ላይ ብዬ እድናለሁ በሱ አልሞት ብያልኩ 3 ወር የግል ነፃ ሰከመኝ ከዛ ወደ ጤና ጣቢያ ሲሄድ ምንም በሽታ የለም ሳምባ ብቻ አለ በቃ ወደ ላይ ነው በጌታ በኢየሱስ ክርስቶስ ስም ተነቀለ አሜን አንዳች ደግሞ አሜን በላዩ ላይ የለም ሙሉ ጤና አሜን ወደ ስራዋ አሜን ኢየሱስ ጌታ ነው አሜን ተባረክ ሰልኝ አመስግኑልኝ ትልቅ አርጉልኝ ኢየሱስ ጌታ ነው አሜን ነው አይከናውን ተብሎ የተሰራ ድግምት ምንም ነገር አይሁንለት ምንም ነገር አይሁን ተብሎ የተሰራ ድግምት እጇ ላይ ነው የተሰራው እጇ ላይ ነው የተሰራው ባካናም ነው ታንተም ና አይሁንለት ተብሎ የተሰራ
ድግምት ወንድ ነው ይበድ ብለው ይሰሩበት በኢየሱስ ናውጣ ኡይ ጠንጂ ላውለ ተቀመጥ ካንተ ክፍ በጌታ በኢየሱስ ማነ አቶ ጀቴ ሙሌ ባንተ ጂሲሴ አሰርተንበት ነው አ ምን እንዲሆን አከጆለን ጉዲፋኔ ፈሪቶ ጂሲሴ አከጆ ከልጅነቱ ነው ምለው አ ከልጅነቱ ጀምሮ አሳድግ የሆነ ነው ምለው መንፈስ ብሎ አሳዳግ ማልጎቹ ዳፈማ ኬክን ኬሰር ይሰረት በለው አንተም ብሎ አሳዳግ በል ድበቱ ከታ ከሙሌ ፈሪቶ ጂሲሴ አ ማልጀት አሰይ መቃ ከሙሌ ፈሪቶ ጂሲሴ ማልጀት ወጀታ ያከሙለ ባሪቶ ጂሲሴ ሰርቶ ሰው እንዳይሆን ነው ያሰራውበት እጁ ላይ ቡኩን እንዲሆን እጁ ላይ ቡኩን እንዲሆን ያሰራው አዎ በልጅነቱ ነው ያስኩት እጁ ላይ በረከት እንዳይዝ ነው ነው የሚለው መንፈሱ ማለት ነው በቃ ጎፍታ ኢየሱስ ክርስቶስን ከሳ በያ በየሳ ዳይ እይ በይ ኢየሱስ ክርስቶስ እይ በይ መቃ ጎፍታ ኢየሱስ ክርስቶስን አንድ ጊዜ ስንት ጊዜ እጩ ሶስት መቃ ጎፍታ ኢየሱስ ክርስቶስ ጊዜ ሰዲ እይ ገሊስ ሄድ በኢየሱስ ሄድ መቃ ኢየሱስን ለታል ቆይ ነይ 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 አብራቹ ናችሁ ነይ እስቲ አባ መናኮ ሁኔ ባየው ጀተቱሬ በጣም ይሰ ይኖ ጀተቱሬ በጣም ይሰራል መነ ስልኪ ቀብና ስልክ ቤት አለን እንደገና ደሞ ዋን ባየን ቀበ ቀበኝ መነከ ሰነንቀበ ብዙ አብታለን ቤት ውስጥ ደንጉት እንቀበኝ ቆቁ ማረኛች ዘብቴ ብቻውን አስበልቶ ነው አብታችንን የጨረሰው አለ ኦርቶዶክስ እንዱሬ ጋፋ እኔ ኦርቶዶክስ ነበርኩኝ ዱበርቲ እንደገ እሺ ለገዳዲ ተራሰንዳፈት እንዱ ፈጀቴ ዱበት ሱሲ ጫቲ ተንቀበ ኦጋዲክ ደሚሰዲብ ጀቴ ዱበት ጉያ ሰነን አምስክርነት ሰምተናል የሷነ 23 አመት ጫት ቃምኩኝ የምትለው ጋፋ ሰነላሌ እሱን አየን ባለቤ አባ መናኮ ኩንሞ ዳይመ ኮነ ረትገቴ በዴቱሬ ልጁን በኔ ላይ ጥሎ ሄዶ ነበር ጋፋ ቡልቲ ሰዲ በኔ ያዱመ ዋንደስ ነይሩ ከሰ ኮቲን በነደደ እናንጀዱ በሶስተኛው ቀን ነው ትቶኝ ሄደው ቻሌንጂን ኩኒ ቴሌቪዥን ከሰ ዋንደስ ነይሩ ዋነ ገመችሱ ተኮን በነደደ ተነን ያዲ ቴሌቪዥኑን ካፍቼ አየሁኝ ኦዶን ከነቆሩን ቴሌቪዥን ከዛ ቻሌንጂ ከናርግ እናሺ ዱበት ቲቪውን ስከፍት የሷን ምስክርነት ሰማው ነው የምትለው ያዋቀዩ ያዋቀኒ ተነጫቲ ራኩት አባ መናኮ ሱሲ ኩማራ ይራኩ ከሷ ላይ የጫት ሱት የቆረጥካ አምላክ ከባለቤቴ ላይ የጫቱን ሱስ እንድትቆርጥልኝ ኦርቶዶክስ ላዚ ደማና ግቢ ገደብኔ እኔ ኦርቶዶክስ ነኝ አምናሃለሁ አናና ሆነ ጋፋ ቡልቲ አብራፋ ዱፌ ዱፍና ጋፋ ቲቪ ያየን የጠፋው ባለቤቴ በአራተኛው ቀን መጣ ገልገለገለን ፍቅሩን አማ በከሲን ጀሬ ናዴም ታይን ጀደን እየሰንዴ ማንረቆ ሂዳን ቀባ ባየን ጣላተኒ ከቤ ይራ ሂዳሜን ጅራ ታስረን ያንዱ የትም የሚሄድበት የለኝም ብዙ ስራት አለብሽ አሉኝ አንስ ጦንቃይ ቤት በከባየን ደም እኔም ጦንቃይ ቤት ብዙ ቦታ ይጃለሁ አባ መናከ ኩኒ ሰይጣን አያና አከውሳቲቱ አከነጎረ አባሬ ሰይጣናቲቱ አከነጎረ ናንጀዳን የሃያቱ እርግማን ነው እንደዚህ ያደረገው ይሉኛል ጦንቃው ነው የሚለው አይ ጦንቃይ ጨተከሲን ጀለ አይ ጦንቃይ ነው ያለኝ አንሞ ጎፍተ ኢየሱስ ክርስቶስ ነንቀባ እኔ ደግሞ ጌታ ኢየሱስ አለኝ አልኩት ይሄንን ሸክም ሁሉ ከላይ ላይ አንከባልልኛል ብዬ ትላንትን የወጣሁት ትናንት ከሌሰ መናበሄ መንገዲ በደ ተሳፈረ እናንጀዱ ነዴብየት እናንጀዲ ማሪ አክተላ ከሳዱፍቲያት ሱሉልታራ ይኑፈ ከሱሉልታን የመጣው ትላንት ነው ዴቢ እናንጀዲ ማሊፈ ተመለሽ ያለኝ ባለቤቴ በቃ ሆጂ እንቀባ አን ጉያራክ ነው ጂ ወይ ተንቀባ አትደቂ ገሊ በቃ ቦርወጅ እንደምና ወይ ሰንበተ ጉዳ ደምና እናንጀዲ አው ስራ ስላልኝ አሁን ተመለሽ ወይ ነገ ወይ ሁድ እንደዳለና ሰላም ነህ ነጋ ዳምቲ ነጋ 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 ሰላም ነኝ አካ ነጋ ፈያ ሰላም ነኝ ማና ሞባይል ወይን ቀባዩ ሞባይል ቤት አለኝ ሞባይል ቤት ያለኝ መስራት አስጠላኝ አሁን እቃ እንዳለ ሞልቼ ሰው ሲመጣ ሰው ነው ትቼ ወጣለሁ
ለመሸጥም ብር መቀበሉ መስጠላኝ የራስን ሱቅ ነው ተለምተውታው አዎ ራስን ሱቅ ትቼ ወጣሁት የተዳል ወደ ጫካ ነው ሄደው ጫካ ልሄድና ቁጭ ብዬ ትንሽ ቆይቼ ደሞ ከፍታለሁ ከዛም ቤት ገብቼ እንዴ ሰው ብር መቀበላ እንዴት ይጣላል ብዬ ራስን ተአዘንኩት ቀደም እኮ ሁለት አመት ያስተኛው ነው የፈታ ጌታ እኮ ነው ከዛም በኋላ ቆይ አማኑቱን ሊቀይረው በዚህ ደሞ ሊፈትሻልኩትና በእንጠ ቤት ወርኩት እጄ ሁለቃን እዛ ጋር እነሱ ጋር በዛም አልተወኝም አሁንም ከዛን እንደውም ወደ ቁማር ቤት ገባሁት ሌላ አማኑን ነው ደሞ አዎ ካፍቶችን እንዳለ ሽጬ እንዳለ ጨረስኩትና ሁሳኔ ቴሌቪዥኑን ከፈተችና ቴሌቪዥን እንደዚህ አይነት ቦታ አለኝ በዛኛ ትድና ለምናምን አለች ከዛም በኋላ ሁሉም አልቋል 200 ነው ቤት ውስጥ አለ ነው ሲሱ ማደረኝ ወጣኝ ኦሪዶር በጉርጉሬ ወንንን ፍድሪጂ ነው የሚያማለ ሰባት ከብቶችን ነው የሸጠው ያለች ሰባት ከብቶችን ነው የሸጠው ከብቶቹ ሽጨ ወደ ቤት በግባት ተጣላች ሰው ያየ ወደ ጫካል ሄደው ቆይ ለማንኛውም ልሂድና ደሞ እዛን ፈትሻልኩትና አንድ ቀን መጣው እነሱን ጠይቃለሁ ብዬ እነሱ ወጡት በቃ ሌላ ቀን እንመጣለን ብዬ ደሞ ተመልሰን ሁለት ሳምንት ዛሬ ነው ሁለት ሳምንታችን ዛሬ ነው አዎ ጂያቶር በለማን አራዱፍኝ አንድ ጥንጃ ሽጠን እንመጣለን ብለን መጣን ያችን ጥጃ ማለቀችና እንደገና 200 በቃ የጠፋም ይጠፋ በቃ በ200 እንዲልና ለምታ አንድ መንፈስ በቴሌቪዥንም ድንኳን ውስጥ ቤትም ይሄድ እጃቸው የገባ ንብረት የሚበላ ዘንዶ ይወጋ አሜን ገንዘባችሁን የሚበትን አሁን ይበተን አሜን ይበተናው አሜን ባዶ ሊያረጋችሁ ወጣው ይክሰር በኢየሱስ አሜን መከናውን የሚሰጥ ቀባት ሹባ ጋፋቶ ኮፕራባ ይብዛለታው በረከት ይብዛለት ይብዛ ይብዛ እግዚአብሔር ቀባት በረከቱ ይብዛ ኢካቶፋ ተካፓ እጁ ላይ ይከናውን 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 በኢየሱስ በረከት እንባ ይቁም ዝቤ ምስጋናና ደስታ ይግባ በኢየሱስ ክርስቶስ እጅ ላይ የተሰራ ድግምት ያልኩት ይሄን ነው ናጅር በኢየሱስም እሳት በዚህ እጅ ላይ ይለፍ እጇ ላይ አትስራ አትከናውም ተብሎ እጇ ላይ የተሰራ ድግምት አለ ልክ እጇን በዚህ ዘይት ስትነካው ይፈርሳል ፈረሰ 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 ሄደው ሄደው ኢየሱስ ክርስቶስ በዚህ ሰዓት ማንንም እንዳይሄድ ሻገልጋዎች ወጥቶ እንዳይሄድ ማን ጤንነቷን ይዟል ጤንነቷን ይዟል አልጋ ላይ አስተኝቷታል ጸጥ በሉ ዝም በላተ አልጋ ላይ ማን አንተ ዳይ ማን ቀናበል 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 ዘርጋቶ ዘርጋ ምንድነው የምታረጋት አንተ ና እሳት አለ ጀሌ ና ና ና በኃይል ጮና ለካካት ነውታ ቀጥል ዳይ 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 ሶስቴ ሶስቴ ሁለት ቀን የመጨረሻ ሂድ በኢየሱስም በሽታ ነው ምንም በሽታው እንዳይገኝ አድርጎ አሰቃይቶ ሊገላት ነው አየውት ሴት ላይ ነው ይሄ መንፈስ የተቀመጠው ምንም በሽታው እንዳይገኝ አድርጓታል ሁለት አይኗን አሁን እየጸለይኩ እየወጋት ነው ሱዳን የተሰራ ድግምት ነው አብሯት ይሰሩ በነበሩ ሰዎች ነው የተሰራው በካንሰር በጣጥሼ ገላታለሁ ነው የሚለው ውጣው ወይ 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 ና ወይ ዛሬ በሽታ ላይ ነው ዘመትኩት ቆይ ቀባታል ወጣት ልጅ ነች ትንሽ ልጅ ነች ድንኳን ውስጥ በልጅነት ነው በላት
የቡዳ መንፈስ ውጣ! ካንሰር አድርገህ ልትገላት ተናገር! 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 በየሐኪም ቤቱ አንከራተ። አቤት እዚህ ጋር አለ ሰይፍ፣ የሚያልፍ ሰይፍ አለ። ና ና ወደኔ፣ ና ና ወደኔ፣ ና። አትችልም። ሰማኸኝ? ሰማኸኝ ወይ? ሰማኸኝ ወይ? አንተ ከሱዳን ድረስ ተልከ የመጣ በቅጠል ላይ የተሰራ በሚቀባ ነገር የተሰራ ቆዳ ላይ ተለጥፈ ያለ በካንሰር ለመግደል ፕሮግራም ያረክ በየሐኪም ቤቱ ያንከራተትካት። በቃኝ። ምን አረካት? ቶሎ ተናገር፣ ቶሎ ዳይ ተናገር። እንጃታል ሁለት ኦፕራሽን አስደረግና። እሺ ወይ ከማጸን ውጭ በቃ ሁሌ ማልቀስ፣ ሁሌ ማልቀስ። እንዳትወልድ አረክ? አዎ። እርግዝናዋን ከማጸን ውጭ አረከው? አዎን። አሁን ግን ዛሬ መጨረሻ ነው። ብዙ ፈውስ ተሸክሜ ነው የመጣሁት። እግዚአብሔር ቅባ በኔ ላይ ነው። ማንኛውም ደዌ ከዚህ ቤት አይወጣም። ባክጩና ማን ባለኝ? አሜን። ዳው በል ሶስቴ ባይልጩና ቀጥል። ዋይ! አንድ ዋይ! ሁለት ዋይ! ሂድ በኢየሱስ። እንዴት ነሽ? ሰላም ዋልሽ? ደህና። እምነትሽ ምንድነው? ኦርቶዶክስ። እንዴት መጣሽ ዛሬ? ሁሌ ጂፒኤስ አያለሁ። እሺ። ጊዜም የለኝም አያደርሰኝም። ከፍተዋለሁ፣ ተመልሼ አይቼው ወጣለሁ፣ ገባለሁ። እንጀራም ስጋግር ከፍተዋለሁና እንጀራውን ትቼ ተመልሼ እሱ ጋር ሄዳለሁ። ጌታ ሆይ እኔም ጎብኘኛ አንድ ቀን እንደሰው። ስራዬ ማልቀስ ነው፣ ቀንም ማታም ማልቀስ ነው። ይኸው ዛሬ ራሱ ተደብቄ ነው የመጣሁኝ። ነጠላ ይዤ ቤተ ክርስቲያን ነው የምሄደው ብዬ ያው ልክ ነሽ እኮ ሁሌ ከዛሬ አምስተኛ ቀኔ ነው። በቃ እኔ ግማሽ ደርዘን ሲሞላኝ ነው ማለት ነው የእኔ ነገር የሚገለጸው እያልኩኝ ነው ሁሌ ተደብቄ ስመጣ ቤትም ስገባ እያየው ነው። በቃ ሁሉም የለኝም። ዛሬ እግዚአብሔር በልጅ ባረከሽ። አሜን። አይቪኤፍ ራሱ አሰርቼ ሁለት የተበላሸብኝ ጌታ ግን ዛሬ ሰጠሽ። እግዚአብሔር ይመስገን። ለዚህ ቀንም አድርሶኝ ብሞት አይቆጨኝም። አሁንስ በቃ ከዚህ ቀን በኋላ መሞታል እንዴ? ውሃ ውሃ እንዳይል ሕይወቴን አጣፍተ ይሄ ነው ማይባል ልዩ ጣዕም ሰጠ መኖር አስመኝህኝ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ ውሃ ውሃ እንዳይል ሕይወቴን አጣፍተ ይሄ ነው ማይባል ልዩ ጣዕም ሰጠ ልዩ ጣዕም ሰጠ መኖር አስመኘኸኝ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ጌታ ነው። ሞት የለም፣ በረከት፣ ተርላ፣ ደስታ። ከዚህ ቀን በኋላ ክፉ ነገር ወደ አንቺ አይቀርብም። አሜን። የወገብ በሽታ መስሎ የተቀመጠ መንፈስ አለ። ወገብ ላይ ነው የተጠመጠመው። ወገብ ላይ ነው የተጠመጠመው። ልቀቅ ወገቧ፣ ናውጣ በኢየሱስም። ይሄን አንሱልኝ፣ አንሱት። ወገብ ላይ ተጠመጠመ ያልኩት ባብ ይሄ ነው። ናዝሬቱ ጌታ በኢየሱስ ክርስቶስ፣ አንተ ወገቧ ላይ የተጠመጠምክ እባብ ጤኗን ያዝ። ሳት ይችላል በለው። ዳይ ልቀቅ፣ ይሄን እጅ፣ ይሄንን እጅ ልቀቅ፣ ልቀቅ፣ ልቀቅ። ይሄን እጇን አጥፎታል እና እጇን ልቀቅ። ውስጥ ልቀቅ፣ ይሄን እጅ
ልቀቀኝ ልቀቅ በኢየሱስ ክርስቶስ ሽባል ታደርጋት ይወጣ ወገቧ ላይ የተቀመጥክ በላው ዳይ አንሳው ኮፊዮ ልጆይ ታለች አለች ልጅ ደህና ነሽ ደህና ነኝ እ ደህና ነኝ ተፈውሰሻል አሜን እሺ ዲሽን ዘር ምን ያህል ጊዜ ነው ታመምሽ? ከወለድኩ አንድ አመት ከአምስት ወር ሆኖኛል። የዛሬ ሳምንት ልጅ አንድ አመት ከአምስት ወር ሆኖና እጄ ከተያዘ አንድ አመት ከአምስት ወር አርብ ለት ነበር የዛሬ ሳምንት። አሁን አምላክ ወይ ፍታኝ ዛሬ ቀን የመጨረሻ አርግልኝ ብዬ ነው ወጣ። አታልፈን ብሎ መንገድ ቢዘጋ በግራ በቀኝ እኔን ቢዋጋ እጄን ይዞ መራ ሌሊቱ መንገድ አታልፍም ብሎ መንገድን ዘግቶ ሲፎክረብኝ ጠላቴ ቆሞ ድንገት እግዚአብሔር ምን አረገ? የጠላቶቼ ወገብ ተወጋ እኔን ያየ ጠላቴ ድፍን ይበለ ጠላቴ እኔን ያየ ጠላቴ እርር ይበለ ጠላቴ እኔን ያየ ጠላቴ ድፍን ይበለ ጠላቴ እኔን ያየ ጠላቴ እርር ይበለ ጠላቴ ድፍን ይበለ ጠላቴ እርር ይበለ ጠላቴ ድፍን ይበለ ጠላቴ እርር ይበለ ጠላቴ እስኪንበል ሽሸባ እስኪንበል ሽሸባ ሞትን ያደረገው ጌታ ይገባዋል ሽሸባ ይሞታል ብሎ ጠላት ሲያወራ አይወጣም ብሎ ጠላት ሲያወራ ይሞታል ብሎ ጠላት ሲያወራ አይገልጽም ብሎ ጠላት ሲያወራ እና ምን ሆነ አሻገረኝ ጌታ ይበላይ ነውና አሻገረኝ ጌታ ይበላይ ነውና አሻገረኝ ጌታ ይበላይ ነውና አሻገረኝ ጌታ አሁን እዚህ ጋር ነበርሽ ሆነሽ ሌላ ሰው አልመሰለች ዙሪስ ተወደዛ ወይ ማን እጅሽን ዘርግ ዘርግው በደም እንደዚህ ዘረጋ ነበር አረ የሆነ ሰው ቤት ይሄ ታምር ገባ አሜን አይሰረጋ ምን ያህል ጊዜሽ አመት ከአምስት ወር ሆነኛው ልክ ልጄ ለወልድ አምስት ቀን ሲቀረኝ ነው የኛ እጄ ተያዘው በቃ በሽታው በዛ እየቀጠለ ሄደ ራሴ እንደ እንትን እንደ ነቀ እንትን ምሄድ እንደ ትልም ሄድ አለ ጭንቅላቴ ውስጥ እባብ እንደዚህ እጄ ውስጥ ልጇን አምጥቻለሁ እጪ እጄ ውስጥ እንደዚህ ሳረቅ እባብ ይታየኛል ለግሬም በቃ አሁን እንዲቁጭ ብዬ እንዲሳየው እባብ ይሄዳ ለሱ ለማን ነገር ቀድም መስከረ የተወሰነ ነበር የዛሬ 15 ቀን ስመጣ ማለት ነው ማክሰኞ ቀን በቃ ሚገንዘይ ነገር አለ ብቻ እኔና ልጄ ብቻ ነን ቤት ውስጥ ምን ኖሮ ለሊት በቃ ሚገንዘይ ነገር አለና ሞቼ በቃ እንትም ብዬ ክፍለ ሀገር እህቴ ጋር ስደውልላት እዛ ሂጂ ትለኛለች ብዙ ጊዜ ሄኖካ ሂጂ ትለኛለች ከዛ ስደውልላት እሷ ማጣች በቃ እኔ ልሞት ነው እኔና ሬሳው ሰጂ ነው በቃ ቤት ውስጥ ሚገንዘይ ነገር አለ ለሊት ለሊት አልኳት ከዛ በቃ ይዛይ ማጣች የዛሬ 15 ቀን እዚህ ዛች ጋር ነበር የተቀመጠ ነው
አዛስሳሊ የሶስ ቀን ነው የሶስ ቀን ይሞት አዋጅ ታወጀባችሁ ነው እናስተል አሚን ብዬ ሄድኩኝ እና ያ እንደዛ ሆኖ ተወኝ ከዛ ተቀድም መጥቼ እዛ ጋር እንደዚህ ብዬ ስነግሮ የሸሚዜ ነበር ለየደበሰ ነበር ሲያካዊ ተቀምጤ ነበር ለሱ ነገርኩት እና በህልሜ አየሁኝ እንደዚህ ዚ መድረክ ላይ ወጥቼ እግዚአብሔር ሰው እንደዚህ በእጃቸው እንዲወደን እንደዚህ እንትን ሲመቱኝ እንደዚህ ብዬ ሸሽ ሁለተኛ ሲመቱኝ ሙሉ ሰውነቴ አብጦ እንደዚህ እንደ እባብ ኮስጤ ወጥቶ ሄደ ነገር አለ አልኩት ሁርታ ቀርብ ሁርታ እንትን ከተናገረ ያለሽ አለኝ ያያችሁ ተፈጸማል በኢየሱስ ክርስቶስ ስም ቅባት በላዋ ላይ ይሁን ኢየሱስ ክርስቶስ እሳት በላዋ ላይ ይለፍ ተባረክ ተገለበጥ አይደል